ሰላም ያስጠልን በመላው ዓለም የምትገኙ ተመልካቾቻችን እንደምን አላችሁ እንደምን ሰንብታችኋል? ይህ በኢሳ ቴሌቪዥን የሚቀርበው ሳምንታዊው የኢኛስ ዝግጅት ነው። እንደተለመደው ዛሬ በሀገራችን ወቅታዊ አንገብጋቢ ጉዳዮች ላይ ትኩረት የሚያደርገው የኢኛስ ፕሮግራም ተጀምሯል። አብራችሁን ቆዩ። እኛ የምንለዋለን እናንተም የምትሉትን እያሰለሰላችሁ ከኛ ጋር ከዝግጅታችን ጋር እንድትቆዩ በትህትና እንጋብዛለን። አብረናችሁ የምንቆየው ወርቅ ከአውስትራሊያ፣ አሳየሽ ከጀርመን፣ እኔ ገሊላ ደግሞ ከጣሊያን ነው። በድጋሚ አብራችሁን ቆዩ። እሺ ባልደረቦቼ እንደምን አላችሁ? ሳምንቱ እንዴት አለፈ? በዛሬው ዝግጅታችን እንግዲህ ሁልጊዜም እንደምናደርገው በወቅታዊ ጉዳዮች ላይ ትኩረት እናደርጋለን። በዚህ ሳምንት እንግዲህ ሀገራችን ባለችበት በተለይ በሰሜኑ የሀገራችን ክፍል የሕግ የማስከበር ከህወሓት ጋር የሚደረግ ትንቅንቅ ላይ ነን። ያንን በተመለከተ ባለፈው ሳምንት መንግስት ያደረገውን የተናጠል ተኩስ አቁም የማቆሙን የሚገልጽ አይነት ሙሉ በሙሉ ያንንም ባይ መግለጫ አውጥቷል። እንግዲህ ያንን በተመለከተ ካለው ሁኔታ ጋር እንደው እንዴት አያችሁ? ምን ይመስላል ሁኔታው? ማለትን ወደድኩኝ። ከአሳየሽ ካንቺ ልጀምር። ያው በአሁኑ ጊዜ አገራችን እየሆነ ካለው ሁኔታ ውጪ ልናወራ የምንችለው ነገር የለም። የዚህ ሳምንት ሁነቶች ብዙ ሰው እንደሰማው የጥሞና ጊዜ የተሰጠው ቲፒኤልኤፍ በጥሞናው ፋንታ የአፋርን ሕፃናት የጨረሰበት እና አዛውንቶች የአማራን የአፋርን ገበሬ ያፈናቀለበት በተወሰኑ አማራ ክልሎች ገብቶ የዘረፈበት ንጹሐንን የገደለበት አሁንም እሱን ለማድረግ እየሞከረ ያለበት ሁኔታ ነው ያለው። ስለዚህ መንግስት ከዚህ በላይ ሊታገሰው የሚችልበት ደረጃ ስለሌለ አይ ቲንክ በግልጽ አንቺ እንዳልሽው የተኩስ ማቆሙን አንስቻለሁ ባይልም ከጠቅላይ ሚኒስትር ቢሮ የወጣው መግለጫ ሰሞኑን በዚህ ሁኔታ ከዚህ በላይ ቲፒኤልኤፍ ህዝባችንን ሲጨርስ ማየት አንችልም የሚል ሁሉንም የኢትዮጵያውያን በሙሉ በአንድነት ቆሞ ይሄንን ቡድን የሚያስቆም ጥሪ ተደርጓል። እንደምናውቀው ኢንተርናሽናል ኮሚኒቲ የምንላቸው ዌስተርን ካንትሪስ ቲፒኤልኤፍ ትንሽ ወደፊት መጥቶ አጥቅቶ የኢትዮጵያን መንግስት ወደ ድርድር አንበርክከን ወይም አንስተን እንቀይረዋለን የሚለው ተስፋቸው እየተሟጠጠ የመጀመሪያው ሰሞን ቲፒኤልኤፍ በሚገልበት በሚዘርፍበት በምናምን ሰሞን ኢቭን ህፃናትን አፋር ውስጥ ከመቶ በላይ ህፃናትን በጭካኔ በገደለበት ሁኔታ ምንም የሰብአዊ መብት ድርጅቶች እንኳን ምንም ባላሉበት፣ አሜሪካኖች ምንም ባላሉበት ሁኔታ ሰሞኑን ግን ይሄ ፕላን እንዳልተሳካ ሲታወቅ አሁን ፕላን ቢ ተጀምሯል። ፕላን ቢው ምንድን ነው? የዚህን መንግስት ለውጥ የሚፈልገውና አገር ለማተራመስ እየሄደ ያለው ቲፒኤልኤፍ ብቻ ሳይሆን ሌሎቹም አሉ የሚል ፕሮፓጋንዳ ለመስራት ከድሮም ጀምሮ አብሯቸው እንዳለ የምናውቀው ኦነግ ሸኔ ምንም አዲስ ነገር አይደለም። በቲፒኤልኤፍ ተላላኪነት ለውጡ ከመጣ ጀምሮ እዛም እዚህም እየሄደ ህፃናትን ሲገል እንደነበረ፣ ሴቶችን እርጉዞችን ሲጨርስ እንደነበረ እናውቃለን። ሆኖም ግን አሁን በሚዲያ ደረጃ የመጣበት ምክንያት አሁን ፕላን ቢያቸውን ለመሞከር ብዙ ናቸው። ኢትዮጵያን መንግስት መጣል የሚፈልጉ መንግስት የማይስማሙ ከተው ናቸው ሄደው አገር ሊያፈርሱ የሚችሉ ብዙ ናቸው እንዲባል አሁን በሚዲያ ኦነግ ሸኔም ቲፒኤልኤፍን ተቀላቅያለሁ ብሏል። ትንሽ የጉሙዝ ታጣቂዎችም ተቀላቅለናል ብለዋል። ትንሽ ያስታጠቋቸው ቅማንቶችም እነዚህ በሙሉ ከድሮም ከቲፒኤልኤፍ ጋር የነበሩ ናቸው። ግን ሰሞኑን ግን በሚዲያ እንዲጮህ ተደርጎ ተቀላቅለናል ብለዋል። ሶ አሁን በዚህ መልኩ እንደገና ለመምጣት እየተሞከረ ነው። በጣም ምንሽ ሌላም ሰፈር የሚደራጁላቸው
ነገር ያልገባቸው ወይም ነገር የሚያበላሹ እኛም አልተስማማንም በመንግስት አካሄድ በሰራዊቱም አካሄድ ብለው የሚደራጁላቸው አዳዲስ ስብስቦች እየፈለጉ ነው አሜሪካኖች በርከት እንዲሉላቸው እና የኢትዮጵያ መንግስት ምንም ምርጫ የለውም በየቦታው ተወጥሯል በሱዳን በኩል አለ ግብጽና ሱዳን የቆሙበት በአሜሪካንም የሚረዳ በዚህ በኩል በየአቅጣጫው ነው አስፈላጊ ናቸው የሚላቸው ቦታዎች ላይ መከላከያ ሰራዊቱንና ልዩ ኃይሉን እያዘመተ በደንብ አድርጎ በእነዚህ ሶስት ቀናት ውስጥ ከታወጀ በኋላ እንኳን ቲፒኤልኤፍ እየተቀጠቀጠ ያለበት ሁኔታ ነው ያለው እና ይሄንን ማየት አይችሉም እነሱ ስለዚህ ሌላ መንገድ እየፈለጉ ነው እኛ እንግዲህ ደግሞ እኛ ኢትዮጵያውያን አሜን ይሄን ስናይ ምንድነው ያረግ ያለብን የጠላታችንን ብዛት የጠላታችንን ጥንካሬ የቲፒኤልኤፍ ደጋፊዎች በብዙ ገንዘብ ቆመው እየደገፉ ያሉት በዲፕሎማሲም በገንዘብም በመናምንም ነገ ተጠቃሚ እንሆናለን ነገ ስልጣን ገንዘብ ክብር እናገኛለን ብለው ሲሆን እኛ ደግሞ ነገ አገር ይኖረናል ብለን ነገ እንደ ኢትዮጵያዊ እንቆማለን ነገ ሰላማችንን እናገኛለን ብለን ነው ይሄንን ትግል መደገፍ ያለብን እኔ ሁሉ ጊዜ እንደምለው መነሳት ያለብን ሁሉ ጊዜ የቲፒኤልኤፍን ባህሪያት ነው ቲፒኤልኤፍ ውሸታም ነው አሁን አማራ ክልል በየቦታው እየገባ የሚለውን እንሰማለን እኛ ከእናንተ ጠብ የለንም ከአብይ አህመድ ጋር ነው ድሮ እንዳለው የዛሬ ስንት ዓመት ከደርግ ጋር ነው ጠባችን ከአማራ ህዝብ ጋር አይደለም እያለ የአማራ ህዝብ እያሳለፈ መንገድ እየመራ እንዳሳለፈው ዛሬም ሊያታልል የሚሞክረው ነገር አለ መከፋፈል ሌላው ትልቁ ደግመን ደጋግመን ማወቅ ያለብን መከፋፈል በየቦታው ኃይል እንዲበታተንና እሱን ዋናውን ጠላታችንን በመጋፈጥ ፋንታ በየመንደሩ በየሰፈሩ ሰዎች በትናንሽ ጎበዝ አለቆች እንዲሰባሰቡ እንዲከፋፈሉ ከፍተኛ ገንዘብ ይመድባል እና በማጣላት በማታለል በማጭበርበር በመዋሸት እንደ እውነቱ ከሆነ ቲፒኤልኤፍን የሚበልጥ ምድር ላይ ምንም ላይ ዲያብሎስ የለም እኛ ስለ ዲያብሎስ ስለ ሰይጣን ስንሰማ ድሮ አሁንም የምንሰማው አንድ ነገር አለ ሰይጣን የሚባል ክፉ ነገር ብለን ነው በየሃይማኖታችን በስመ አብ ወወልድ ወመንፈስ ቅዱስ ወይም ደግሞ አውዝ ቢላሂ ወይ ምናምን ብለን የምናባረው ሰይጣን አይተነው አናውቅም ቲፒኤልኤፍን ግን 30 ዓመት አይተነው 30 ዓመት ያየነው ሰይጣን ነው የሰው ልጅ ሰይጣን መጥቶ እንዲገዛው ሰይጣን መጥቶ እንዲያንበረክከው በሙሉ መለስ ብለን ማየት ያለብን ቲፒኤልኤፍ ማይካድራ ላይ ህፃናትና ሴቶችን በቢላዋ በመጥረቢያ የገደለበት ሰይጣን ከዚህ በላይ ምን ሊያደርግ ይችላል? ባለፉት 27 ዓመታት ጋምቤላ ወንዶንዱን እየመረጠ አኛዋኮችን 400 ሬሳ የረፈረፈበት ሱርማዎችን እንደ ከብት በገመድ አንገታቸውን ያሰረበት ወልቃይቲዎችን የጨረሰበት ትግራይ ውስጥ ሐዋዜን ላይ ትግራይ ዜጎችን ያስጨረሰበት ዛሬ አድገው ያዳደው ያልጨረሱ እንቦቅቅላዎች የትግራይ ልጆችን እያመጣ በገፍ እየዘረገፈ የሚያስገድልበት በምርጫ 97 ስንቱን ነጋዴ ከመርካቶ ስንቱን በቂም በቀል አባሩ አንዳንዱ ሰው ግራ ሲገባው ራሱን የገደለ ስንት ሰው አለ ንብረቱ ቤተሰቡ ሲዘረፍ ሰሞኑን እንኳን በአፋር ይገደላቸው ህፃናት አንድ አባት እንደሰማሁት ሲናገሩ በስለት በብዙ አመት ስለት ያገኘኋቸው መንታ ልጆቼ ልጅ አጥቼ ኖሬ ሚስቴንና አንዱ ልጄን ገደሉት ብቻዬን ካን አንዱም ሆስፒታል ነው ብለዋል። እንግዲህ ይሄን ስራ ሊወዳደር የሚችል ሰይጣን ካለ በዚህ ምድር ላይ ምን እንደሆነ አላውቅ። ስለዚህ የኢትዮጵያ ህዝብ ሌላው የቀረው የኢትዮጵያ ህዝብ ቲፒኤልኤፍን አሁን ባለ በሌለ ኃይሉ መታገል ያለበት ይሄንን የሚጠብቀውን ሰይጣን አሁን እንደውም የ27 አመቱ ሰይጣን አይደለም የሚመጣው አሁን ሞር አንግሪ ሆኗል ይሄ ሰይጣን ቂመኛ ሆኗል የባሰ ሆኗል እና ለኢትዮጵያ ህዝብ ይሄንን ስርዓት እንጠብቀዋለን ቁጭ ብለን እስኪመጣ ወይ ፈረንጆቹ እስኪያመጡብን እሱ አሸንፎን እንደማይመጣ እርግጠኛው ነኝ መናገር ይችላለሁ። የኢትዮጵያ ህዝብ የኢትዮጵያ መከላከያ ሰራዊት ጀግና ነው።
በየአካባቢው ያለው ልዩ ኃይል ጀግና ነው። ልንከፋፍለው ካልሞከርን በስተቀር ማድረግ ያለብን መከላከያ ሰራዊታችንን በመንግስት አስተዳደር ላንስማማ እንችላለን። ተስማማን አልተስማማን ቲፒኤልኤፍ የሚባል ሰይጣን መጥቶ እስከመጨረሻው ባሪያ አድርጎ እንዲገዛን እንዲያዋርደን እሱ ሊሆን ስለማይችል እሱ እንኳን ካልሆነ አገራችንን አተራምሶ ልክ አሁን አፍጋኒስታን እንደምናየው እንደ ሊቢያ እንደምናየው የየመንደሩ ጎበዝ አለቆች ተደራጅተው በሰላም እንዳንኖር በመሳሪያ ተከፋፍለን የምንኖርበት የጎበዝ አለቆች ሀገር እንድንሆን ወይም ጠቅላላ ሀገር እንዳንሆን እንጠብቃለን ወይስ ዛሬ በገንዘባችን በጉልበታችን በእውቀታችን በማስተዋላችን ከመንግስታችን ስር ቆመን ከመከላከያ ሰራዊት ስር ቆመን መከላከያ ሰራዊታችንን ሞራል እየገነባን ትጥቅና ስንቅ እያቀረብን አገር ውስጥ በየቢሮ በየመስሪያ ቤቱ ስራ እንዳይጓደል ልማት እንዳይጓደል በታማኝነት አገራችንን እያገለገልን በተለይም መንግስትም በአሁኑ ጊዜ ከሀገሩ ሊሰርቅ የሚሞክር ሙሰኛ ቢኖር ዜጋውም ህዝቡም የሚሰረቅ የለንማ ፈረንጆቹ ተባብረው በጀታችንን ሁሉ ሊሰርዙት ስለሆነ በአሁኑ ጊዜ በየመንግስት መስሪያ ቤቱ ቁጭ ብሎ ስራ እንዳይሄድ ብሎክ እያደረገ ጉቦ የሚጠይቀውን ሙሰኛ እያንዳንዱ ዜጋ እሱን ተዋግቶ መንግስትም እሱን ተዋግቶ ያለውን አዋጥቶ ተርቦ አካፍሎ አሻፈረን ድርድርም ካለ መንግስታችን የመረጥነው መንግስት የሚወስነው እንጂ ከውጭ ሞግዚቶች የሚያመጡልን ነገር እንደማይሆን በትክክል በተለይ የቲፒኤልኤፍን ጸባይ አውቀን የሚከፋፍሉንን ወግዱ ብለን በጊዜ ሳይቃጠል በቅጠል ሊከፋፍሉን የሚሞክሩ መከላከያ ሰራዊቱን ሊከፋፍሉ የሚሞክሩ ኢንዳይሬክት የቲፒኤልኤፍ አገልጋዮች በመሆናቸው እነሱንም አትወክሉንም አያገባችሁም ብለን እየታገልን ሰይጣንን ከወዲሁ በመስቀል የማናስወግደውን በጸሎት በዱዓ የማናስወግደውን ሰይጣን በጉልበት አላስቆም ነው። ከዛ በኋላ ለምን ሆነው ማንንም መውቀስ አንችልም። ይሄን ነው ለጊዜው ማለት የምችለው። ገሊላ በጣም ጥሩ አሳየሽ፣ ጥሩ አስቀምጠሽዋል። እንግዲህ በአይናችን በዘመናችን ሁላችንም ባየነው ከፍተኛ የሰብአዊ መብት ጥሰቶች፣ ከፍተኛ ጉስቁልና፣ እንደ ሀገር ራሱ የተዋረድንበት በተለይ በዚህ ወቅት ህወሓት ነገሩን አንዳንድ የዋሃን የእርስ በርስ ግጭት፣ የወንድማማቾች ግጭት አድርገው ለማስቀመጥ የሚሞክሩ አሉ። የዋሃንም አሉ ስራዬ ብለው የሚያስቀምጡ አሉ። ግን ይህ በተለይ ለሀገር ሉዓላዊነት የሀገር ሉዓላዊነትን በተጻረረ መንገድ ታሪካዊ ጥቅመኞች ወይም ጠላቶች በተለምዶ የጎረቤት ሀገሮች ከአባይ ጋር በተያያዘ እነ ግብፅ፣ እነ ሱዳን እንግዲህ በሀገሪቱ የረጅም ጊዜ ታሪክ የተቀመጠ ነው። በየጊዜው በዛ በኩል ኢቨን የቅኝ ገዢ የነበረው በሁለተኛው ዓለም ጦርነት ጊዜ ከዛም በፊት የነበረው የአድዋው ጦርነት በዛ መንገድ በማሳየት በመተባበር ውጊያ ወይም ሀገሪቱን ሉዓላዊነቷን ለመድፈር ፖሰስ ለማድረግ የተደረገውን እንቅስቃሴ ይመራ የነበረው በእነኛ ሀገራት እና ለእነኛ ባደላ መንገድ ወይም ሀገርን ሀገራቸውን የራሳቸውን ጥቅም ወይም የሀገር ክብርን አሳልፈው ለመስጠት የሚደረግ ወይም የውክልና ጦርነት ነው በተደጋጋሚ እንደምንለው። እና ብቻ አይደለም ህወሓትን ተመልሶ በኢትዮጵያ ጫንቃ ላይ እንዲቀመጥ ማድረግ ብቻ ሳይሆን የሀገሪቱን ህልውና የሚገዳደር ነው የሚለውን ብዙዎች ያሰምሩበታል። እንግዲህ ወደ ሰብሊ ነው የምመለሰው። ከዚሁ ከወቅታዊ ጉዳይ ጋር ሰብሊ፣ ምን ምን ሁኔታዎችን ታዘብሽ? በተለይ በኢንተርናሽናል ሚዲያው በኢንተርናሽናል ኮሚኒቲው በኩል ምን ይመስላል ያለው ሁኔታ? በአንቺ በኩል እንዴት ሳየሹ? ከዚህም ጋር በተያያዘ አይ ቲንክ ወቅቱ እኔ እንደሚመስለኝ
ኢትዮጵያ የክተት አዋጅ የታወጀበት ጊዜ ነው ማስበው። የክተት አዋጅ የታወጀው ምን ላይ ነው? በክፋት ላይ፣ በከፋፍለ ግዛ ላይ እንዲሁም ደግሞ አሸባሪነት ላይ የክተት አዋጅ ተጠርቷል። ይሄንን በወንድማማቾች ላይ የሚደረግ አርጎ ማሰብ ራሱ ትክክል አይደለም። ምክንያቱም የስ ወንድ ማንንም ይሁን ማንንም አሸባሪነትን ማዕከል አድርጎ እስከመጣ ድረስ አይምሮ ጤነኛ ስላልሆነ እሱም ሳይኖር ሌላውንም ለአለማኖር ነው የጣራ ያለው። ስለዚህ አንድ የተፈጠረ መሰረታዊ ህግ አለ። ሰው ልጅ ሰርቫይቫሊቲ የሚባል ማለት መጀመር ሰርቫይቭ ማድረግ አለበት። ስለዚህ የዛ ሪስፖንስ ነው አሁን ያደረገው። ኢትዮጵያውያን በኢትዮጵያ ምድር ውስጥ የሚኖሩ ዜጎች በአጠቃላይ የመኖር ፍልውናቸው ትሬት ውስጥ ገብቷል ወይም ደግሞ አደጋ ውስጥ ገብቷል። አደጋ ውስጥ ብቻ አይደለም፣ አሁን አፋር ላይ፣ አማራም ላይ፣ ትግራይ ውስጥ ራሱ ስንቱ ወጣት፣ ስንቱ አሮጌት፣ ስንቱ አቅመ ደካማ ያሉ ተጎትቶ የገባበት ጦርነት ነው። ይሄንን ደግሞ ያመጣው አልጠግባ የሆነ እብሪተኛ ሳናቀው አይደለም፣ እድል ሳይሰጠው ተነፍጎት አይደለም። 20 ዓመት 30 ዓመት ሙሉ እድል ተሰጥቶት ከዛም በኋላ እንኳን ራሱ ተንኩሶት በጀመረው ጦርነት እንኳን ተሸንፎ እስኪ ይሁን ለትግራይ ህዝብ እድል ይሰጠው ተብሎ፣ ምክንያቱም እንደመያዣ የያዘው የትግራይን ህዝብ ስለሆነ አውቆም ሳያቅም በትግራይ ውስጥ ያሉ ወንድሞቻችንና እህቶቻችን አባትና እናቶቻችን አውቆም ሳያቁትም ለዚህ መጠቀሚያ ሆነዋል። so የማሰቢያ ጊዜ በተሰጠበት እንኳን ምን ያህል እብሪት ነው። ምክንያቱም የተቀየረ ማንነት አላየንም። በምንም ተአምር አሸባሪነት ጋር ድርድር የለም። ምንድነው የዓለም አቀፍ ደረጃ ማህበረሰብ ይሄ ከውስጥ ነው እንግዲህ እነስጥ ያለን እኛ እንደ ኢትዮጵያውያን በኢትዮጵያ በሚትባለው ምድር ውስጥ የምንኖር ዜጎችን ያስፈልገን ምንድነው እየተጋደልንበት ያለው የሚለውን ካወቅን በኋላ ዓለም አቀፉ ምንድነው ከኛ እንግዲህ ህወሓት ላይ ሙጥኝ ብሏል። በጣም በሚያሳዝን ሁኔታ ይሄ ንቀትም ጭምር ነው ማለት ሁላችንም ሊያናድደን ይገባል። ክሬት በደንብ ኦርጋናይዝድ የሆነ ንዴት ውጤት ያመጣል። ምክንያቱም ካላወቅን ስሜቱ ካልገባን ለአክሽን ወይም ለድርጊት አንሄድም። አሁን የገባንበት ገብቶናል። እንግዲህ ወደ ጦርነቱ ሳይገባን በፊት ወያኔም ሳይተነው ትግራይ ላይ ሆኖ የትግራይ ህዝብ መክሮ ዘክሮ ወደ ውይይት የምትመጣውን ኢትዮጵያ በሰላም እንኖር ብለን ህመማችንን ይዘን ዓለም አቀፍ ራሳቸው በተለያየ ጊዜ በ97ም ከዛም በኋላ ለውጡም ሲመጣ እያዩት ነው ምን አይነት አውሬ የሆነ ድርጅት በፍጹም ከእብሪትና ከትዕቢት ውጪ ሰውንና ከማማታት በወንድማማች መካከል፣ በቤተሰብ መካከል፣ በህዝቦች መካከል ጠብን ከመዝራትና በጠብ ውስጥ በሚኖረው ግጭት ነው ራሱን ማኖር የሚችለው። ይሄ የህወሓት ማንኛ ባህሪ ነው። ይሄን እያወቁ ነገር ግን እንዳልሰማ ሆነው ስፔሻሊ አሁን ባለፉት 2 ሳምንት ውስጥ የጽሞና ብሎ ጊዜ በሰጠው ጊዜ ላይ ያየናቸው ባህሪያት ነበር። ጸጥ ረጭ ብሎ ነበር ትዊተር ባዩ የፌስቡክ ሌላም ላይ ጸጥ ረጭ ያለ እንደውም በቃ የገፋ የሄደ ማለት ሞር የቲፒኤልኤፍ ዳግም ወደ ኢትዮጵያ ላይ የሚደረደር አዲስ አበባ የሚገባ አንዳንዶቹ እንደውም በጣም በሚያስቁ ሁኔታ አዲስ አበባ የሚገባበትን ቀን ሁሉ ፕሬዲክት እስኪያደርጉ ድረስ የመጡ የዌስተርን ሚዲያዎች አሉ። አሁን ለምሳሌ ዛሬ የአሜሪካው ፕሬዚዳንት በስፖክስ ፐርሰኑ በኩል የተናገረው አለ ሁሉም ፓርቲ የሚል ዛሬም ተመሳሳይ ድንቁርና ነው ሊያደነቁር ነው የሚፈልጉት። ምክንያቱም የኢትዮጵያ ህዝብ ከጥግ እስከ ጥግ ነው ከእንግዲህ በኋላ የክፋቶች ሁሉ ቁንጭ የሆነ ህወሓት ዳግም በእኔ ህይወት ውስጥ ዳግም በዚች ሀገር ላይ እድል ሊኖረው አይገባም ብሎ ወስኖ ተባብ ከዚህ በኋላ ሌላ አማራጭ ምርጫ ስለሆነ አይደለም ጦርነት አማራጭ ስለሌለን ሰላምን ቃላቱን አያውቀውም ማለት ዲክሽነሪ የለውም። ህወሓት ለሰላም ዲክሽነሪ የለውም። ለሱ ሰላም ማለት ቀጥቅጦ እሱ ሲፈልግ የሚገልል እሱ ሲገድል ትክክለኛ የሚሆን እሱ የፈለጋቸውን ሰዎች ሲያስር ትክክለኛ የሚሆን በወንድማማቾች መካከል በህዝቦች መካከል ጦርነትን በማፋፋም ወይም ደግሞ እሱ የበላይ ሆኖ ጨቁኖ ብዙ ጊዜ እኔ እንደውም እነዚህ ሰዎች እንዴት ታያቸዋለች ብትይ ናርሲስቲክ ቢሄቪየር ያላቸው ኢንዲቪጁዋል ናቸው። ወይም ይሄ ከበታችነት የሚመነጥ ባህሪ ማለት ነው። በሳይኮሎጂ ከበታችነት ስሜት የሚመጣ ማንነት ነው። ያ ስለሆነ ሁልጊዜ መኖራቸው ሌላኛውን ባሰቃዩ ቁጥር ነው። ደብድበውትም ገለውትም ገዝተውትም አይረኩም። ምክንያቱም በየቀኑ እንደሱ አይነት ኢንሲደንት ስለሚፈልጉ ማለት ነው። ስለዚህ ይሄንን በመሆኑ የዓለም አቀፍ ደግሞ ለምን ይፈልገዋል ይህን ብለን ካሰብን ኢትዮጵያ ተረጋግታ ራሷን አሁን ያሳየችው በምርጫው ላይ ያሳየችው ዲሲፕሊን አሁንም ደግሞ በቃችሁ ብለው በአንድ ተሰባስበው እንደ አንድ ሰው አስበው ይህንን
በወሎ በኩል እንዲሁም በጎንደር በተለያየ አቅጣጫ በአፋር በኩል እየመጣ ሌላውን ኢትዮጵያዊ ለማሰቃየትና ለማፈናቀል ሄደበት ነው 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 ከዚህ በላይ መታገስ አንችልም ሂዱ ብሎ ሊመልሳቸው በተነስ የመንግስትን ምክንያቱም እነሱ ያሰቡት እንግዲህ ህወሓት ተጠናክሯል እነሱ ካላስገቡለት በስተቀር መሳሪያ በምንም ተአምር በዚህ ሞራል ብቃት መቶ ድጋሚ በዚህ ደረጃ ሊመጣ አይችልም ግን ከኋላ ድጋፍ እንዳላቸው በግልጽ አሳይቷል። ገና ህወሓት መዳከምና መመታት ሲጀምር ይብረከረካሉ። ድምጻቸው የአምነስቲ ኢንተርናሽናል ራሱን ነው። አምነስቲ ኢንተርናሽናል ጸጥ ብሎ ከርሞ ከርሞ አንድም ቃል ሳይናገር ስለ አፋር ማሳከር አንድም ነገር ሳይል ቀርቶ ልክ የኢትዮጵያ መንግስት ነው ከዚህ በኋላ ሌሎች ዜጎችን ማስተቃየት አትችልም። የትግራይ ህዝብም ጽሞና ተሰጥቶታል። እነዚህ የሚረብሹ እና አሸባሪ የሆኑትን መክሮ ዘክሮ የሚበጀውን እንዲመርጥ የተሰጠለትን እድል ይጠቀም ብሎ ነው ለትግራይ እድል ለትግራይ በሚኖሩ ወገኖቻችን የተሰጠውን እድል ምክንያቱም እንደምናቀው በትግራይ አካባቢ መከላከያ በገባ ጊዜ ኒውትራላይ ኦፍ ኮርስ በተወሰነ መልኩ እዛው ህዝብ ውስጥ ያሉ የተሰገሰጉ በስጋት አንዳንዴም ደግሞ እንደነሱ አሸባሪ የሆኑ ሰዎች በማረጋቸው ህወሓት ተመልሶ ይሄ የተራረፈው የህወሓት ክንፍ መጣችሏል ግን ከይሄን ነው ምርጫችሁ ወይስ ወደፊት ምንድነው የሚያስፈልጋቸው ምግብ የሚያስፈልጋቸው አርሻው ማረስ አለባቸው ተብሎ የተሰጣቸውን እድል እንደ አድቫንቴጅ ተጠቅሞ ሌላውን የሌላውን አካባቢ ያለ ፍላጎቱ ያለ ፍቃዱ ለመውረር መንቀሳቀስ ይሄንንም ደግሞ አደባባይ ነጻድቀን ተናግረውታል ጌታቸው ረዳ ከአማራው ከአፋር ጋር ከሌላውም የኢትዮጵያ ኢኮኖሚ ኃይል ጋር ሂሳብ እናወራርዳለን ብለዋል ይሄንን ነው በቃላቸው እየፈጸሙ ያሉት። ህጻናት በተሰበሰቡበት ቅድም አሳየሽ እንዳለችው ያን ሁሉ ቦምብ ሲያወርዱና ህጻናትን ሲጨርሱ ምንም በርዳታ እየፈለጉ ተጠልለው የተቀመጡ ሰዎችን ገበሬዎችን ሲያፈናቅሉ ከዚህ በላይ መንግስት ቁጭ ብሎ ቢያይ ነበር የሚገርመው። ምክንያቱም የመንግስት ሚኒመም ስራው የህዝቦቹን የመውጣት የመግባት ደህንነት ማረጋገጥ ነው። ይሄ ዋነኛው ተልእኮ ነው። ካለበለዚያ ሌላው ኢትዮጵያዊ የራሱን ሰርቫይቫሊቲ የራሱን ፕሮቴክት ለማድረግ ሲል የተለያየ ነገር ውስጥ ሊገባ ይችላል። ስለዚህ መንግስት ትክክለኛ እርምጃ ነው የወሰደው። ህዝቡን መጠበቅ አለበት ነው። ያለም አቀፍ ደረጃ ምንድነው ያሉን? ምንድነው እየነገሩ ነው ያለው? ኖ አትጠብቅ ነው። አይ ወያኔ ሲፈጅ ይቀመጥ፣ እሱ ሲፈጅ ትክክል። እሱን ለማጥቃት በሚደረግ ሂደት ውስጥ ደግሞ በሚደረግ ኮላተራል ዳሜጅ ግን አታሞ ሲደልቁ እና ያለን። ስለዚህ የሆነ ያለው የህዝቡ አንድ ላይ መቆም አስደንግጧቸዋል። ስለአስደነገጣቸው የባለፈው 100 ከሽፎበት ሄደው ፋደባባይ የማነው ጋ ነበረው ሰውዬ አሁን ድጋሚ ኢትዮጵያ እንደሚመጣ ተናግረዋል። የአሜሪካው ፕሬዝዳንት ቃል አቀባይ ማለት ነው። ስለዚህ ዛሬ መናገር ያለብን በግልጽ ማውራት ያለብን ለኢትዮጵያ ህዝብ እኛ ምንድነው በዚህ ሰዓት የሚያስፈልገን ከመቼውም በላይ እስከዛሬ ከነበረው ከውስጥም ከውጭም ከመሆኑ ቴሮሪስት የነዚህ የአሸባሪ ቡድን ራሳችን መጠበቅ አለብን። አስተዳደር ቅድም ብለዋለች አሳየሽም በብዙ የአይዲዮሎጂካል ልዩነት ሊኖረን ይችላል። ነገር ግን ከዚህ በኋላ በኢትዮጵያ ምድር ላይ ስልጣን የሚያዘው በከሌ ስም በተለያዩ የፖለቲካ ማነው የህብረተሰብ ስሞች የብሔር ስም ተራሳቸውን ጠበቃ አድርገው ሳይመረጡ ሂድና በኔ ስም ተደራደርልኝ ብሎ እድል ሳይሰጠው ቁጭ ብሎ ሳያማክረው ምን እንደሚፈልግ ሳያውቅ አይ እኔ ከሌ ወኪል ነኝ ልክ እንዳሁን እንደ ኦነግ ሸኔ አይነቶች እንዴት አይነት ማፈሪያ የሆኑ ሰዎች ማለት ነው ማለት ቡድኖች ማለት ነው ትናንትና እንደዛ ሲያሰቃየው ዛሬ ያለንበት ላይ በዚህ በኔና ባንቺ እድሜ ውስጥ ኦሮሞን በዩ አማራውን በዩ ማንኛውንም ለህዝቡ ፒውርሊ ሲንቀሳቀስ የነበረው ሲያርድ ሲያስር በስመ ኦነግ ስም ስንቱ ዋጋ ከፍሎበታል ማለት ነው። ነገር ግን ትናንት እንደዛ ሲያሰቃየው የነበረውን እኔ ሬቻን እስከመቼ ማረሳው 2015 ይመስለኛል 15-16 ላይ የአሲድ ከሰት አይ ነቨር ቶት እንደዛ አይነት ደረጃ ላይ በዛ ደረጃ በሰላማዊ ጨፌ ይዞ የወጣውን ወገን በዛ መልኩ ያጠቃዋል ብዬ አስቤ አላቅም። ኦፍኮርስ የወያኔ ክፋት ብናቅም የቲፒኤልኤፍ አሸባሪነት ብናቅም ማለት ነው፣ ግን የሚመራው ህዝብ ላይ በዛ ደረጃ በአንድ ቀን ያ ሁሉ ህዝብ ያለቀበት ነው። ከዚህ ጋር ቁጭ ብሎ ሙሽራነት ወጥቷል። እስከ ዛሬ ሲሽኮራመሙ ነበረ። እንደምናውቀው በኢትዮጵያ ላይ የተከሰቱ ለውጡ ከመጣ ጊዜ ተጀምሮ በምስራቅም በምዕራብም በሰሜኑም ክፍል የተደረጉ ግጭቶችን ጠንሳሹ እንዲሁም አስፈጻሚ አካላት ማን እንደሆኑ ግልጽ አድርጎልናል። አሁን የኢትዮጵያ ጠላት
ከውስጡ የበቀሉ አሸባሪዎች ናቸው። ከሽብር ውጪ አገር ምሩ እንኳን ተብለው ቢሰጣቸው መምራት የማይችሉ ካላሸበሩ መኖር የማይችሉ ናቸው። ስለዚህ ባለ በሌለ ኃይላችን አሁን ግልጽ ሆኗል። ከኦኔክሽን ይበዩ ከጉምዝም ቀድሜ ተጠቀሱ ህዋት የዚህ ሁሉ ፈልፋይ ማን ነው? በራሳቸው ምንም ማድረግ አይችሉም። እንደ ኩይሳ ከመረው ያሉት ህዋት ነው ዋናው ከስር ያለው ማለት ነው። ስለዚህ ህዋትን ማሸነፍ ህዋታዊ አስተሳሰብን ማሸነፍ ማለት ከኢትዮጵያ ላይ አሸባሪነት ዳግም እድል እንደሌለው ማሳየት ጭምሮ በየቦታው ሊበቅሉ ያቆ ያሉ ሌሎች በህዝብ ስም የሚነግዱትን ማያዳግም ማስተማሪያ ነው የሚሆነው። ስለዚህ የተጀመረው ነገር ባለ በሌለ ኃይላት መቀጠል አለበት። ኦፍ ኮርስ ውጭ ዓለም ነው ዌስተርን ስፔሻሊ የአውሮፓውያንና የአሜሪካውያን ከኢትዮጵያ የሚፈልጉት አንድ ነገር ነው። ምክንያቱም ኢትዮጵያ በራሷ መንግስቷን አቋቁማ በራሷ ዴስቲኒዋን ከወሰነች እነሱ ባልገቡበት ሁኔታ ላይ ከሆነ የምትመጣዋ ኢትዮጵያ ለነሱ ሰጠለጥ ብላ ማትገዛ በጃዙር የማያበኩባት መሆኗን ሲያውቁ የግድ ያለ ኃይላቸውን ጨምረው ሊያጠቁን የሚመነሱበት ነው። በአንድ መልኩም አባያችን ምንድን ነው ምርቃታችንም ነው። በአንድ መልኩም ደግሞ የተቀመጠንበት ጂኦፖለቲካል ኢንቫይሮንመንት ከርሳችንም ነው ወይም ደግሞ እዳ ይዞብን የሚመጣ ነገር ነው። ስለዚህ ይህን አይነት በአፍሪካ ላይ መሪ ሆና የውስጧን ችግር የምትፈታ ተባብሮ የሚፈታ ትውልድ ተብሎ ከወጣ የሚመጣው ነገር ምንድን ነው ነው የሚቀጥለው ምንድን ነው ነው። ስለዚህ ያ ያስፈራቸዋል ከመቼውም በላይ ማለት ነው። ህዋትን እንደሚገባኝ ህዋትን ሙሉ ትምጣ ብለው አይደለም፣ ግን እንደ ህዋት የመሳሰሉ ትንንሽ ጎጆ የያዙ ምንም መሰረት የሌላቸው በየአካባቢያቸው የተወሰኑ ደጋፊዎች እንደነሱ በሽብርም እና በስልጣኑን የተለያየ ነገር አላማ አድርገው ሽብር የሚፈጽሙትን ሰዎች ወደ መሀል በማምጣት ለእነዚህ ግሩፖች ምክንያቱም አንድ ላይ መስራት አይችሉም። ምክንያቱም አንድ አይነት የአሸባሪ ባህሪ ቢኖራቸውም አንድ አይነት ግን ፍላጎት የላቸውም። ሁሉም የሚያመሳስላቸው ኢትዮጵያ ማፍረስ ነው። ከፈረሰ በኋላ በምትመጣው ኢትዮጵያ ግን እየተባሉ መኖር ነው። ስለዚህ ይሄንን ማድረግ መግዛት የሚችሉት አካል እንዲሆን ስለሚፈልጉ ይሄንን ነው ለማድረግ አሁን ለማደራደር የሚመስለኛል። እንግዲህ ይሄ ሰው የኢንቮይ መጥቶ ከስሮ ነው ሄደው ሰማንታ መጣ ተመልሳለች። አሁንም እኔ ሁልጊዜ የምለው እነሱ ያላቸውን ኃይል ሳይሆን እኛ ኢትዮጵያውያን ያለንን ኃይል በአግባቡ ማወቅ አለብን። ያለን ኃይል በጋራ መስራት ነው። በአንድ እንደ አንድ ሰው አንድ አይነት ቋንቋ መናገር ነው። ከዚህ በኋላ ስርዓተ መንግስቱ ምርጫ ተካሂዷል። አሁንም የሚተወሰኑ የቀሩ ቦታዎች ላይ ምርጫ ይካሄዳል። ህዝቡ በዚህ በምርጫ በመረጠው ሰው ብቻ ነው መተዳደር። ከዚህ በኋላ እያምታታ ሽብር ፈጥሮ የስልጣንና የመጨቆን ህልሙን ለማሳካት ለሚሄድ በፍጹም ልንፈቅድ አይገባም። ስለዚህ ባለ በሌለ ኃይላችን ኢኮኖሚካሊ አስቸጋሪ ሁኔታ ሊመጣ ይችላል፣ ግን ባለ በሌለ ኃይላችን ጦርነትን ስለወደድን ሳይሆን ያለ ጦርነት ተገደን የገባንበት እንደ ህዝብ የምንጠላውን ነገር ተፋጠናል። ኢትዮጵያ እንዳልኩት ከዚህ በፊትም በጣም ጸጥታዋን የሚያስከብር ከውስጥም ከውጭም የሚያስከብር ያስፈልጋል። ስለዚህ ጠንካራ የሆነ ሚሊተሪ የምትፈራ ሀገር ውስጥም ህግን የሚያከብር ህዝብ እንዲኖር የማድረግ አቅም አለው። ከውጭም ደግሞ ህግ ጥሶ ኢንተርናሽናል እንትን ጥሶ ኢትዮጵያን ሊያባላ የሚሄደው እግሩንም እጁንም መከርከም የሚችል ጠንካራ የሆነ ሚሊተሪ የምንመሰረትበት። ይሄ ግን የሚሆነው የሚመሰረተው ግን ህዝቦች በመንግስት ስርዓት ውስጥ ስርዓተ መንግስቱ ላይ በሚያሳዩት እምነት ነው። ያ ማለት ህጸጽ የለውም ማለት አይደለም። እዛ ውስጥ የተወሸቁ ሰዎች የሉም ማለት አይደለም። ግን እነሱን በሂደት ውስጥ እያጠራን ልክ እስከዛሬ እንደጠራ ሁሉ ዋጋ አስከፍሎናል። ከዚህም በኋላ ዋጋ ሊያስከፍለን ይችላል። ግን ጠንካራ የተማመነ በዓላማው አንድ ሆነ ኢትዮጵያ የምትባል ለሚቀጥለው ትውልድ መተላለፍ የምትችል ሁሉም ብሔር ብሔረሰቦች ዜጎች አይደለም የሰው ልጅ እንስሳና እጽዋት እንኳን ተከብረው የሚኖሩባት ምድር ለማድረግ ነው መሄድ ያለብን። እንኳን በሰዎች መካከል ማንም የማንም ገዢ አይደለም። ሁላችንም እኩል ሰው ነን። ሁላችንም የምንፈልገው ነገር እነዛ ፍላጎቶቻችንን ግን የምናስተዳድርበት የፖለቲካ ስርዓት መፍጠር አለብን። ያም የሚሆነው ደግሞ ዜጎች በሚፈቅዱት በሚመርጡት ማህበረሰብ ነው መሪዎች ጭምር ነው። ሲፈልግ 5 ዓመት ከዚህ በኋላ እንግዲህ የምርጫው ሂደት አለ። በ5 ዓመት ውስጥ ሊሆን ይችላል ይከል ድርድርም ማድረግ አለብን። የምንደራደረው ለምሳሌ ያልገባቸው በተለያየ ነገር ስሜታቸው ጦዞ እነዚህን አውሬ የሆኑ መሪዎችን ተከትሎ ያለው ህዝብ ካለ ከነሱ ስር ያለውን ምክንያቱም ዜጋችን ስለሆነ ተምታቶበት የገባ ካለ እነሱን ሬስኪው ከማድረግ አቅጣጫ የሚደረግ መንግስት በሚፈቅደው ወይም ደግሞ በሚያስቀምጠው ኢትዮጵያ ህዝብ በሚስማማበት
ከራሱ ጋር መደራደር ይችላል። በራሳችን ነው መፍታት ያለብን። ይሄን ችግር በሌላ ከተፈታ እመኑኝ ማለት ይሄንን ያየነው ነው። ወያኔ ለ27 ዓመት ተሸክመነው የኖር ነው። እኛ ስለፈቀደን ብቻ አይደለም፣ ነገር ግን በሂደቶች ውስጥ የሌሎች እጅ በርትቶ ስለነበር ነው። አሁን ግን ፓወራችንን መመስረት እንችላለን፣ አቅማችንን መገንባት እንችላለን። ኢትዮጵያውያን በኢትዮጵያውያን ነው ችግራቸው መፍታት ያለባቸው፣ ለማንም መስጠት የለባቸው። ይሄ ማለት ግን ጠንካራ ስርዓት አልባ የሆነውን እየተነሳ ባልተመቸው ቁጥር የራሱን እብሪት ለማርካት ሲል ህዝብን እንደመጠቀሚያ የሚያደርግን ቡድን ስርዓት የሚያስስ ስርዓታዊ የሚሊተሪም የፖሊስም የጸጥታ ኃይል መገንባት አንደኛውና ዋነኛው ነገር። ይሄ ሲሆን ተፈርተን እንኖራለን። ስለዚህ የዓለም አቀፍ ማህበረሰቡ ዛሬም እንደ አውሬ ሊሰፍርብን ተነስቷል፣ ግን ስርዓት ማስያዝ የምንችለው አሁንም ተጠናክረን ከነ ልዩነቶቻችን በሀገረ መንግስቱ ላይ እምነት ሲኖረን ብቻ ነው። በጣም ጥሩ ሰብሊ፣ አመሰግናለሁ። በጥሩ ሁኔታ ነው እንግዲህ ያስቀመጥሽ፣ ልክ ነው። እኛ ኢትዮጵያውያን በዓለም አቀፉ ማህበረሰብ ትኩረት ስንነፈግ ወይም ፍትህን ይዘን በተቋቋሙ በሊግ ኦፍ ኔሽን በሁለተኛ ዓለም ጦርነት ጊዜ ኃይለስላሴን ጨምሮ አክሊሉ ሀብተወልድ በተለያየ ከዛም በፊት በአድዋውም በሌላው ጊዜ በዓለም አደባባይ ላይ እያወቁ ፍትህን ይዘን እያወቁ እንዳላወቁ ትኩረት ሲነሱን ሲዘጉን ይህ የመጀመሪያ አይደለም። በእነኛ ሁኔታዎችን ውስጥ አልፈን የመርዝ ጋዝ ሁሉ ተከፍክፎብን በወቅቱ እጅግ ኢሰብአዊ የተባሉ ድርጊቶች በቤት ውስጥ ህዝቦች እስኪቃጠሉ ድረስ በአዲስ አበባ የካቲት 12ቱን የሰማዕታት ሁኔታ ማስታወስ ይቻላል። እነኚህ ሁሉ ነገሮች ተከና ዓለም ጆሮ ነስታን፣ ግን እኛ ኢትዮጵያውያን የሀገራችንን ክብር የሀገራችንን ሉዓላዊነት ሳናስደፍር ዘመናትን ተሻግረናል። ዛሬም ይህ ነው እየሆነ ያለው እና አዲስ አይደለም ለእኛ። ድህነት፣ መከራ፣ ስቃይ አዲስ አይደለም። ከዚሁ ጋር በተያያዘም በአንድነት መቆም፣ መከራን መሻገር፣ መከራን መመከት እሱም ብርቃችን አይደለም እና እሱ ነው የሚጠበቅብን፣ በአንድነት መቆም። በተለይ ቲፒኤልኤፍ በፊትም እንዳደረገው በመከፋፈል አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጉምዝ ነህ፣ አንተ አኝዋክ ነህ፣ አንተ ጋምቤላ ነህ፣ ሶማሌ ነህ በማለት በመከፋፈል በዛ ውስጥ የሚገኘውን ትርፍ ነው እንዲቆይበት ያደረገው። አሁንም የኢትዮጵያ ሕዝብ በአንድነት ይህንን ሽብርተኛ ቡድን ነቅዬ እጥላለሁ ብሎ በሚተምበት ሁኔታ አሁንም ሊጠቀም የሚፈልገው ይህ የተለመደ የመከፋፈል አካሄዱ ነው እና አሁን ከሚደረገው ትንቅንቅ ጋር ጎን ለጎን ይህን የመከፋፈል ስሜት በየአካባቢው በተለያዩ ቦታዎች ላይ አሁን በግልጽ የወጣው በፊት ላይ የነበረው ግንኙነት ሰብ እንዳልሹ አሁን በግልጽ የወጣው ሸኔ ኦነግ ብቻ አይደለም። በተለያዩ ቦታዎች ላይ ያሉ ቡድኖችን ልክ ኃይል እንዳላቸው አድርጎ ማምጣት ለሁለት ፐርፐዝ ያገለግላል። አንደኛ በማህበረሰብ ውስጥ ሌላም እንደዚህ አይነት ነገር ተፈጠረ ብሎ ስሜት እንዲፈጠር፣ ሌላው ደግሞ ለውጭ ማህበረሰብ ብዙ ናቸው፣ ስለዚህ ወደ ጠረጴዛው ኑ የሚሉ ድምፆች እንዲጎሉ ለማድረግ እንዲቻል እንደ አንድ ግብአት ለማዋል ይጠቀምበታልና አሁንም ብቸኛው አማራጫችን እንትና መፍትሄያችን ነው እንትና መፍትሄ ይሰጠናል ብለን ሳይሆን መፍትሄያችን ከፈጣሪያችን ጋር በእኛ በኢትዮጵያውያኖች አንድነትና ክንድ ነው ብለን አምረን ተያይዘን ሞገታችንን መቀጠል አለብን ብዬ ማጠናከሩን ፈልጌው ነው። እንግዲህ ከዚሁ ጋር በተያያዘ ምንድን ነው መደረግ ያለበት? በተለይ በሀገር ቤት ያለው ወገናችንም እንግዲህ ካለው ላይ የወር ደሞዛቸውን በመስጠት የጉልበት ሰራተኞች በሰዓት በመስራት ለመስጠት በመሞከር ከክፍያ ውጭ የሆነ የጉልበት አገልግሎት በመስጠት የሕክምና ባለሙያዎች በቦታው ላይ በመገኘት ሀገራዊ እንትናቸውን ብዙ እንቅስቃሴዎች እየተደረገ ነው። እኛ ደግሞ በውጭ ሀገር ነው ያለ ነው እና
ይህ ሁኔታ ይህ ለሀገር መዝመት ባለፈው ሳምንት እንዳልነው ለሀገራችን የምንዘምትበት ቤትም በማንኛውም ሁኔታ ያለው በምን አይነት ሁኔታ ላይ ነው ያለው? ምንስ መደረግ አለበት? ለማጠናከርም ያህል ብዙዎች ብዙ እያሉበትን በየጊዜው ማለት አለብን ያለማቋረጥ እና ምን መደረግ አለበት? ምን አይነት ሁኔታ እየተደረገ ነው? አሳየሽ ከሰው ይታል። ኦኬ ወደ በሎጂስቲክ እርዳታ ምን ማትጥቅና ስንቅን በተመለከተ ምን ማድረግ አለብን ወደሚለው ከመሄዴ በፊት አሁን ስንለው የነበረው ላይ ትንሽ ማጠናከሪያ ሰጥቼ መሄድ ፈልጋለሁ። በመጣኑም ይሁን በዚህ ሳምንት ያየናቸው አንዳንድ ክስተቶች አሉ። ጦርነት አማረም ከፋም መልኩን የሚለዋውጥ ነገር ነው። የምንነቃቸውም አሳንሰን የምናችላቸውም ኃይሎች ቢሆኑ በተለያየ ምክንያት ድሮ ባስቀመጧቸው ሰዎች በየከተማው 100ም ሰው 200ም ሰው አስገብተው አንድ ከተማ ያዝን የሚሉበት አንዳንድ ጊዜም በተወሰነ ሁኔታ መከላከያ ሰራዊቱ በብዙ መልኩ በብዙ መስመር ስለተወጠረ ሁኔታዎችን እያየ በዚህ ግንባር ሞር በዚህ ግንባር ትንሽ እያለ በሚያሰማራበት ሁኔታ አንድ ከተማ ሁለት ከተማ ሶስት ከተማ ሲያዝ ባለፈው ጊዜ እንዳልነው መሻበርና አንዳንድ ከውስጣችን ወጥተው ሊከፋፍሉን በሚሞክሩ ወጥመዱስ መግባት የለብንም። ሪሊ የዚህ ሀገር ጉዳይ ብልሃት የሚጠይቅ ነው። በፍጹም ብልሃት የሚጠይቅ ነው። ይሄ መጥፎ መከራ የመጣብን መከራ ይዞብን እንደመጣው ሁሉ እድልም ይዞልን መጥቷል። አሚን ክፉ ቀን ይላል የኔ ሀገር ሰው ሊያስተዛዝብ እንጂ ሊገል አይመጣም ይባላል። እና ጥሩ እድል የምለው በመንግስት እስካሁን ተከፋፍሎ የነበረው ህዝብ ሆ ብሎ አንድ ላይ ሲመጣ ይሄንን ህዝብ በሄር በሄረሰቦች የብሄር በሄረሰቦችን ጌጦቻችን መሆኑን እንዳለ ይዘን ግን እንደ ኢትዮጵያዊ ጠንካራ የሆነ የፖለቲካ ማህበረሰብ ለምና የጋራ ጠላቱን ለመፍጠር መንግስት ከሰራበት ይሄ በጣም ጥሩ ጊዜና ጥሩ ድል ነው ማለት ይችላልው። ይሄን ሲያደርግ መንግስት እኛም ሰው ትጥቅና ስንቅ ቀደም እንዳልኩት በየመስራ ቤቱ ያሉትን በመንግስት ማቅሩ ስንስገው በሙስና አገሪቱን ኢኮኖሚ ያዳከሙ ያሉትን እየሰረሰሩ ያሉትን ማስቆም ካልቻለ ብዙ መሄድ አንችልም። መንግስት አንደኛ እነዚህን ሙሰኞች ማስቆም አለበት። አንደኛ ይሄን ባንድ ላይ ሆ ብሎ የመጣውን ህዝብ አንድ የማድረግ ስራ መስራት አለበት። የፈለገውን ያህል ጠንካራ ጦር ቢኖር የማይናበብና ባንድ እስር ባዛዥ የማይታዘዝ ጦር እነሱ ዘረኝነት የሚያስተሳስራቸው ምንም ባንድ እዝ የሚመሩ ናቸው። ባንድ ትዕዛዝ ስር የሚሄዱ ናቸው። ሶ ሌላው በህዝብ በኩል ማድረግ ያለብን ይሄንን መንግስት ሁኔታዎችን እያየ በስትራቴጂ የሚቀይራቸውን አካሄዶች አንዳንድ ጊዜ አንዳንድ ከተሞች ሲገቡ ዝም የሚባሉትን ነገር አንዳንዶቹ ሲጠቀሙበት እያየን ነው። ነው ይሄንን ህዝብ ሊያስመታው ነው። ይሄ ህዝብ ተመቷልና እንቆረቆርለታለን። የመጅም ለቲፒኤልኤፍ የምናረግለት ትልቅ ውለታ ቢኖር ትልቅ ውለታ በአሁኑ ጊዜ ምንም አይነት የመከፋፈል ስራ መስራት ነው። ኢንተርናሽናል ኮሚኒቲውንም ሆነ ቲፒኤልኤፍን ያስደነገጠው ሁሌም የሚፈራው እንደ መርዝ የሚጠላው አንድነት የሚባለውን ነገር ነው። ህዝብ በአንድነት መጥቷል። በምንም መንገድ ሊከፋፍሉት የሚመጡ ኃይላትን ከወዲሁ ማስቆም አለበት። የተወሰኑት የምንላቸው አሁን ለአሜሪካ ግብአት የሚሆኑት ወደ ድርድር ሂዱ ተብለው ድሮም የነበሩ ናቸው። ቅማንትን ትንሽ ማደራጀት፣ ጉሙዝን ትንሽ ማደራጀት፣ ኦነግ ሸኔ መቼም ለኦሮሞ ህዝብ እርግማን ነው ማለት ነው የሚቻለው። የኦሮሞን ህዝብ እስረኞች እስር ቤቶች ኦሮምኛ ይናገራሉ እስከሚባል ቀጥቅጦ የገዛውን ቲፒኤልኤፍ ልጇን ገሎ ልጇ ሬሳ ላይ ያስቀመጣትን የኦሮሞ እናት ለቅሶ የማያስታውስ ኦነግ ስንት መከራ የደረሰበትን ከቲፒኤልኤፍ ጋር ሊሰራ የሚችል ኦነግ በመጀመሪያ ደረጃ የኦሮሞ ህዝብ እርግማን ነው። ኦነግ አንደኛ። ሁለተኛ ሌሎቹ ያው በቲፒኤልኤፍ ጉርሻ የሚተዳደሩ ናቸው። ጉሙዝ እንበለው ቅማንት ትንሽ የቅማንት ተወካይ ነን የሚሉ
ሌላ አዲስ ቡድኖች ግን እንዲፈጠሩ መፍቀድ የለብንም በምን መንገድ ስለዚህ መንግስት እነዚህንም በደንብ አርጎ መዋጋት አለበት አንድነቱን አጠንክሮ መሄድ አለበት በየመስራ ቤቱ ያለውን ሙስና ማስቆም መዋጋት አለበት እኛ ደግሞ እንደ ህዝብ እንዳልኩት የሚጠቅመን ምንድነው የሚጠብቀን አሚን ምንድነው የሚጠብቀን እኔ ቲፒኤልኤፍ አዲስ አበባ መጥቶ ይገዛናል የሚል ጫርሶ እምነት የለኝም ግን ካልሆነ ምንድነው የሚሆነው መበታተን ነው የሚሆነው የየሰፈሩ የጎበዝ አለቃና ዛሬ የአፍጋኒስታን ሰዎች 20 አመት ከተንከራተቱ ከተሰደዱ በኋላ ኢንተርናሽናል ኮሚኒቲው ዳኛ እንሆናለን ገብቶ ብሎ ሀገራቸውን 20 አመት ከያዘ በኋላ በባዶ ሜዳ ጥሏቸው ሄዶ ዛሬ እንዳዲስ እንደተማከ ከተማ እየመጡ ነው እዛው አሰቃቂ ነገሮች ሊገቡ አፍጋኖች እየተሰደዱ መከራ ያያዩ ነው ያሉት ሴቶች ከየመስራ ቤታቸው መልሰው እየተባረሩ ነው ሊቢያ ያየነው ነገር ነው ይሄ እንዳይጠብቀን ምን ማድረግ አለብን ሶስቴን በላ እንደሆነ ሁለት ጊዜ ምን በላውን አሁን ሰራዊቱ መከላከያ ሰራዊታችን ነፍሱን ሊሰጥ ተዘጋጅቷል ልዩ ኃይላችን የየአካባቢው ልዩ ኃይሎች ነፍሳቸውን ሊሰጡ ተዘጋጅተዋል የየአካባቢው ሚሊሻ ተዘጋጅቷል በገንዘብ አቅም ያለን ሰዎች ነገ የሚመጣውን መከራ አስበን ነገ እንደ ሲሪያ ምንበተነውን አስበን ዛሬ ብንራብ ዛሬ ብንጾም ይሻላል እዚህ ሀገር ምናየው አዲስ ትሬንድ አለ ጤና ለመኖር ለመክሳትም ጤና ለመኖርም ተብሎ በ24 ሰዓት አንዴ መብላት የሚባል ነገርና የኔ ጓደኞች ጀርመኖች ብዙዎቹ ያረጉት ነው ሳይገደዱ ሶ አራት የምንበላ ሰዎች ሶስት ጊዜ የምንበላውን እንስጥ ለልጆቻችን 5-6 ጫማ መንገዛ ሰዎች በአመት አንድ ጫማ ገዝተን ሌላውን እንስጥ ማንኛውም በየኑሮ ደረጃ ሰው የሀገር ህልውና አደጋ ላይ ነውና ሰራዊቱ መብላት አለበት ፈረንጆቹ አድመውብን በጀታችንን ይዘውታልና ሌላው አንድ ጥሩ ድላችን ነው በየማስተጋጣሚ ከልመናም እንወጣ ይሆናል አሁን የሰማሁት ጋና ለምሳሌ እርዳታ ለማቆም እየተንደረደረ ነው በራሱ ለመኖር እኛም ቢሆን የምንሄድበትን ምድል ይፈጥርልን ይሆናል ፈረንጆቹ ሁልጊዜ በስንዲያቸው እያስፈራሩ በማንፈልገው መንግስት ቲፒኤልኤፍን አምጥተው 27 አመት አስቀጥቅጠውን አሁንም እኛንን ምንወስንላችሁ ማን እንደሚገዛችሁ እኛን እንገራችሁ ምሻላችሁን ይያሉን ያሉት ስለዚህ ለመራብም መዘጋጀት አለብን ዲያስፖራው እንደዚሁኛ ስራ መስራት እንችላለን ስምንት እንሰራ እንደሆን አራት ጨምረን መስራት እንችላለን እሱን መስላለን እያንዳንዳችን ትርፍ ስራም ሰርተን ከሆዳችንም ቆጥበን ውጭ ሀገር የምንኖር ኢትዮጵያውያን ነገ ቤተሰቦቻችንን ለማሰደድ በየጎረቤት ሀገሩ ለመስደድ እና ወደ አውሮፓ ወደ አሜሪካ ለማምጣት በሺዎች የሚቆጠር ዶላር ከምንከፍል ያውም ተንከራተው ያውም በህይወት መድረሳቸው ሁሉም መሰደድ አይችልም ዛሬ የምንችለውን እንስጥና አንድነታችንን እናጠንክርና ይሄንን ክፉ ጊዜ አብረን እንለፈው በየሚዲያው ያላችሁ ደግሞ በየዩቲዩብ ሚዲያው በየሚዲያው ያላችሁ ከራሳችሁ አልፋችሁ አስቡ ከሚያመጣው ገንዘብ በላይ አስቡ እያንዳንዱ ፕሮፓጋንዳ የነቲፒኤልኤፍ ውሸት ህዝባችንን የሚያሸብር ህዝባችንን ተስፋ የሚያስቆርጥ ዜና ባፍንጫችን ይውጣ ብላችሁ ተውት ግድ የለም ትንሽ ጊዜ ያነሰ ገንዘብ ውሰዱ ሌላ ብልህነት ያልኩት ኢትዮጵያዊ የሚመስሉ ለኢትዮጵያ የተቆረቆሩ የሚመስሉ በየሚዲያው ወይም በየቦታው እየተደራጁ ያሉ ግን ወደውም ሳይወዱም ወይም ፈልገው አውቀው በተንኮል ኢንዳይሬክት ቲፒኤልኤፍን እና የሀገር መፍረስን እየደገፉ ያሉትን እየለየን በመነጽር የማወቅ ስራ መስራት ሁሉም የኢትዮጵያ ወዳጆች አይደሉም ኢትዮጵያ ኢትዮጵያ እያለ ደረቱን የሚመታ ሁሉ የኢትዮጵያን መኖር የሚፈልግ ብቻ አይደለም ጠላትና ወዳጅን በደንብ አርጎ አጥንቶ ማየት ያስፈልጋል በትጥቅና በስንቅ ማገዝ ከዛ ቀጥሎ ጠላቶችን ለይቶ ማየት ምንጊዜም የቲፒኤልኤፍን ባህሪ ለሰከንድ እንኳን ከእንግዲህ ቲፒኤልኤፍ በኢትዮጵያ አየር ውስጥ ከመጣ
የመጨረሻው ይበላን ጭራቅ እንደሆነ አርገን ስናስብ ምንም ለማድረግ ወደኋላ አንልም። መሳሪያም ለመሸከም ገንዘብም ለመስጠት ከፊታችን ያለውን ጭራቅ አንድ አፍታም መርሳት የለብንም። እንግዲህ ጥሩ ብለሻል አሳየሽ። በዛም በዚህም ብለን ሳንውድ በሁኔታዎች ተገፋፍተን ሀገራችንን አሳልፈን ላለመስጠት ቅድም እንደተቀመጠው ብዙዎች እንደሚሉ ወደ ከፋ ነገር እንዳንሄድ በተለይ ኢትዮጵያን እንዳናጣ ወደ ገባንበት ጦርነት በአሸናፊነት ለማጠናቀቅ ይህንን አሸባሪ ቡድኖችና በዘረኝነት የተተበተቡ ከየትኛውም አቅጣጫ ያሉ ቡድኖችን ወንጀለኞችን በህግ ጥራስን ለማድረግ የሚደረገው ትንቅንቅ ላይ እንግዲህ ኢትዮጵያውያን ከዳር እስከ ዳር ተነስተዋል። አሁን ያንን የሚያጎለብቱበት በስሜት በሰላማዊ ሰልፎች በቁጭት በንዴት ብቻም ሳይሆን ከጸሎት ጋራ በትክክል ኢትዮጵያውያኖች ለዚህ አስተዋጽኦ የምናደርግበት ወሳኝ ሰዓት ላይ እንገኛለን። ተደጋግሞ እንደሚባለው ስራዬ ብሎ ያለው መከላከያ በሁሉም አካባቢ ያለው ኃይል ብቻ ጦርነቱ በሚካሄድበት አካባቢ ያለው ነዋሪ ሁሉ ሰላሙን ከማጣት ጀምሮ ሁኔታውን ለመመከት በወልዲያ በጋይ በአፋር በሚደረገው ትንቅንቅ ላይ መሳሪያ ነገበው ብቻ አይደለም ነዋሪውን ቤታው ውስጥ እያለፈ ነው፣ እየመከተ ነው፣ እየሞገተ ነው፣ እየታገለ ነው። እና ያንን ማገዝ ደግሞ ከኛ ይጠበቃል። ስለዚህ በተለይ በውጭ ያለው ላቡድ አሁን ኢትዮጵያ ነፍሳችንን፣ ደማችንን፣ ስሜታችንን፣ ጸሎታችንን፣ ፍቅራችንን ብቻ አይደለም የምትፈልገው ላባችንን ትፈልጋለች። እና ባለፈው ሰብሊ በአውስትራሊያ እንቅስቃሴዎች እየተጀመሩ እንደሆነ ጫፍጫፉን ነግረሽናል። ምን ደረሰ? ምን ይመስላል? ይህ እናንተ ጋር የተጀመረው ኢትዮጵያን እናድን የሚለው እንቅስቃሴ በሌላው አካባቢስ እየተጋባ ነው ወይ? እስቲ ይህንን በስፋት ንገሪን። ያለውን እንቅስቃሴ ሌላ ምን መደረግ አለበት ከሚለውም ጋር አመሰግናለሁ። ኦኬ፣ እሺ መገልዬ፣ ቴንክ ዩ። አይ ቲንክ ቅንጥሩ አርጋ አስቀምጠዋለች። ደጋግመን ማሳሰብ ያለብን የገጠመን ጠላት ጠላት ስንል ጠላትና ወዳጅ በሚለም ሀባዊ የቲፒኤልኤፍን ሀሳብ ነው። ምንድን ነው ቲፒኤልኤፋዊ ሰዎች ሲንድረም ብዬ ብለው ማለት ነው በዋናነት በከፋፍለ ግዛ። ያ ማለት በትግራይ ከወጡት ጋር ብቻ አይደለም ያለው ኦነግ ሸኔ ውስጥ ከኦሮሞ ውስጥ የወጡ የኦሮሞ የሚሉ ያሉ አሉ። እንደገናም ደግሞ አሁንም በሌላኛው አካባቢ ላይ የምናያቸዋል የሚከፋፍል ሶ አይንክ ደግሜ ያልሄድበትም ግን በደንብ ማወቅ አለብን። የገጠመን በአንድ አይዲዮሎጂ በተለያየ መልኩ ኢትዮጵያ ውስጥ ያሉ ይህንን ሳምሃው ቁጥራቸው ትንሽ ቢሆንም መጥፎ ነገር ሁልጊዜ ጎልቶ ይወጣል፣ አደጋም ያደርሳል። መልካም ነገሮች ለምሳሌ ቤት ለመገንባት ረጅም ጊዜ ይወስድሻል፣ ለማፍረስ ግን አንድ ደቂቃ ሊበቃሽ ይችላል፣ አንድ ሰከንድም ሊበቃሽ ይችላል፣ በምትጠቀሚው አይነት የማጥፊያ ኃይል ማለት ነው። ስለዚህ ይሄን አስበን ኢትዮጵያ የገጠማት ምንድን ነው? አሁን በባለፉት ጥቂት ቀናትና ወራቶች ውስጥ በዚህ ወራት እንኳን የሆነውን የኢንፍሌሽን መጠን እያየ ነው ነው በሚል ያ ማለት የኑሮ ውድነት እየጨመረ ነው። ጦርነት በጣም አያሚ ከሚያደርገው ህይወት ብቻ አይደለም ለዘመናት ለጊዜ የሚፈጅ እዳም ትቶብን ነው የሚያልፈው፣ ብዙ ዋጋ ነው የሚያስከፍለው። እያንዳንዷ ነገር ኮስት ታደርጋለች። ስለዚህ ኢትዮጵያ ውስጥ ከመቼውም በላይ የኢትዮጵያን ኢኮኖሚ ማረጋጋት ነገር ነው። ያንን እንዴት ነው የምናረጋጋው? ቀጥታ ደጀን ከመሆንም ባለፈ ምንድን ነው የምናደርገው የሚል እንቅስቃሴ ተደርጎ በተቻለ መጠን ሰዎች ያው ቀጥታ ለተፈናቀሉት የሚሆን ለሚደረገው ግብአትም ያንን ማገዝም አድርገናል። ከዛ ባሻገር ግን በቋሚነት በምንችለው መጠን መስጠት መቻል አለብን። ባለፈው እንዳለው በትንሹ በወር ማዋጣት የሚል እሱን ነው አሁን ለማድረግ በትንሹ እያንዳንዱ ሰው እንደ ዕቁብ ወይም እንደ እድር በየጊዜው ማለት ተሰባስቦ በሚመቸው ስብስብ ውስጥ ሆኖ ያችን ያዋጣትን በየወሩ እንኳን ዶኔት ቢያደርግ 30 ብል 30 ሰው ቢኖር ገንዘብ አይደለም የሚወጣው ሌላም እንደዛው ማለት ነው። እና እንደዛ ብለን ኢንካሬጅ እያደረግን ነው ያዋጣ ነው እንደ
ከመጀመሪያ ቃል ከገቡትም ባሻገር በጣም ብዙ ሰዎች በፍላጎት መተው ከዛን ጊዜ ከቁጥር በላይ ሁላ በአጣዬ ለተፈናቀሉ ወገኖቻችን ገቢ ያደረግንበት ሁኔታ አለ። ለሰራዊቱም እንዲሆንልናል ይህንን የምናደርጋለን። የተፈናቀሉትን ግን ደግሞ ሀገር ደጀን ለሆነው ዋጋውን ህይወቱን ዋጋ እየከፈለላለው ብለው ደግሞ በዛም እየተባበሩ ያሉበት ሁኔታ አለው። ሌላው ግን እያንዳንዳችን ከቻልን በሚል የዚህ ኢትዮጵያ የገጠማትን የኢኮኖሚ የዶላር እጥረት እንዴት ነው መቅረፍ የምንችለው የሚል ሀሳብም ተንሸራሽሮ ነበር እና ከዚህ አንዱም የተንሸራሸረው ሀሳብ የነበረው ለምሳሌ ብዙዎቻችን በምንኖርበት ሀገር የሴቪንግ አካውንት አለን። መስጠት ባንችል እንኳን ያን ገንዘብ ብንፈልገው ለማለት በኑሯችን ውስጥ የሚያስፈልገን ቢሆንም ለልጆቻችን ትምህርት ቤት ሊሆን ይችላል፣ በተለያየ ምክንያት ዶላር ሴቭ እናደርጋለን። የሴቭ አካውንት ያለን ኢትዮጵያ ውስጥ ያንኑ ዶላር እስካለኝ መረጃ ድረስ የዳያስፖራ አካውንት ላለው ሰው ገንዘቡን በማንኛውም ሰዓት ውጭ እስከኖር ድረስ በማንኛውም ሰዓት ማውጣት የሚችልበት እድሉ አለ እና ያንን ሴቪንግ አካውንት ራሱ አገር ቤት በማድረግ በቀላሉ የዶላር እጥረትን አገር ውስጥ እንትን የማድረግ የመቅረፍ እድል አለ እና ይሄንንም ሰው መስጠት ባይችል እንኳን በየቀኑ ያለውን የዶላር ማለት ሴቭ የሚያደርገውን አካውንት በማድረግ መርቻ ላል በሚል እንደሱ አይነት የማስተማር ስራም ነው ይሄን ያለ ነው። ሌላኛው ደግሞ ለምሳሌ ባችንን በምንም ተአምር በህገወጥ መንገድ አለማረክ። ለምሳሌ አሁን ያለው የኛ ሀገር ላይ 40 ዶላር 40 ብር ነው መሰለኝ 40 42 ብር ነው የሚመነዘረው አሁን ኖርማሉ በትክክለኛው ቻናል ማለት ነው። ግን ሌላ ብር ሊሰጥ ይችላል። 10 ብር አተርፋለሁ ብለን ለአንደኛ እነዚህ ኢትዮጵያን ኢኮኖሚ ሳቦታጅ ለማድረግ ወይም ደግሞ ለማስመድመድ አድርገውታል እያሳዩንም ያሉት ሀብቱን ሁሉ ተቆጣጥረው በባለፉት 30 ዓመት የኢኮኖሚውን ተቆጣጥረው ስለነበሩ የነሱ ማለት የነዚህ ሰዎች ሳቦታጅ አሁን በጦርነቱ ሲያስቸግራቸው ኢኮኖሚውን ሳቦታጅ በማድረግ እንዲሁም ደግሞ ኢንተርናሽናሉ ማህበረሰብ እሱን እየተጠቀመበት ስላለ ባለ በሌለ ኃይላችን ምን ከኛ የሚመጣ ውጭ ያለን ስፔሻሊ ዳያስፖራ ውስጥ ያለን ሰዎች በቀላሉ ይሄን ማድረግ እንችላለን። በገንዘባችን ላይ ማዘዝ እንችላለን። ህጉ ይፈቅድልናል። የፈለግነው ቦታ ላይ ገንዘባችንን ሴቭ ማድረግ እንችላለን። ስለዚህ በኢትዮጵያ ንግድ ባንክ ወይም በሌሎች ባንኮች ውስጥም በዳያስፖራ አካውንት ሴቭ በማድረግና በተወሰነ ጊዜ ያንን መንግስት ካዝና ውስጥ አትሊስት ዶላር አለ ማለት ነው። ስለዚህ ማለት የሀገሪቷ መንግስት ሳይሆን የሀገሪቷ ኢኮኖሚ ውስጥ ዶላር ይገባል ማለት ነው። ስለዚህ ይሄም አንዱ ነው። ሌሎች ከምንሰጠውን ባሻገር የቀን ያሉንን እንትኖቻችን እዛ በማድረግም የዶላር እጥረቱን መቅረፍ እንችላለን የሚል እንዲህ አይነት የማስተማርና የህዝቡን የማምሳሌም በመሆን እስርግ ሂደት ነው እና አይ ቲንክ ቅድም ቆንጆ አድርጋ አስቀምጠዋለች አሳየሽ። አሁን እኔ አውጭ የምንኖረው አብዛኞቻችን ኦቨር ኢቲንግ ነው ብዬ ነው የማስበው። ማለት በጣም ብዙ ለምንበላበት ለልጆቻችን ልብስን አማረን ብለን የምንገዛቸው ማለት ነገሮች አሉና ስላስፈለገን አይደለም ጀስት ሲምፕሊ አፎርድ ማድረግ ስለቻለን የምንገዛቸው ብዙ ነገሮች እነሱ ነገር ሁለት ጊዜ አስበን አንድ ነገር ለና አሁን በቀን ሁለት ቡና መጠጣት ካለብን አንድ ቡና መጠጣት ሊሆን ይችላል የምናደርገው የተባለው ለዚህ ለተወሰነች ጊዜ ሳክሪፋይ ማድረግ አለብን። ያንን የምናደርገውን ግን ወደ ኮኬታችን ሳይሆን የኢትዮጵያ እዳ ነው ብለን ማድረግ አለብን። አንዳንድ ሰዎች እንደማውቀው እንደውም ልጆቻቸውን በዚህ ነገር ኢንቮልቭ እንዳደረጉ አውቃለሁና በጣም አም ሶ ታች አንዳንዶቹ ክሪኤቲቪቲ ነው ምሽ ልጆቻቸው ነግረዋቸው ኢትዮጵያን ትፈልገናለች ስለዚህ ለኢትዮጵያ ይሄን አድርጉ ብለው እናቶቻቸውን ሁሉ ሪማይንድ ያደረጉ ሴቭ ያደረጉ ያሉ ልጆች ማቃለውና ኢንቮልቭ ማድረግ እንችላለን። ልጆቻችንንም ጭምር እንዲረዱት ማድረግ ይቻላልና በዛ ይሄንን የገጠመን የኢኮኖሚ ነገር እንትነው ማድረስ ማድረግ እንችላለን ማለት ነውና ግን በዋናነት ማሳሰብ ወደው በዚህ አጋጣሚ ከመጨረሰ ከምንም በላይ ማለት ነው በዚህ ሰዓት ላይ ደጋግሜ የምናገረው ስፔሻሊ አንዳንድ ማህበረሰብ በጣም ከመቼውም በላይ ፍሬት ተሰምቶት ሊሆን ይችላል። ምክንያቱም ለምሳሌ የአማራ ክልልና የአፋር ክልልን ብንመለከት ቀጥ አብዛኛው ይሄ አሸባሪ ኃይል የሚንቀሳቀስበት ቦታ ላይ በስፋት ድንበር ይጋራል። ሶ ይሄ ማህበረሰብ ማድረግ ያለበት ነገር ምን አለ ብሎ እያንዳንዱ በዚህ ሰዓት ብንጠራጠር ሊገርመን አይገባም። ስንጠራጠር ማገዝ መቻል አለብን። እነዚህ እዛ አካባቢ ላይ ያሉ ከመቼውም በላይ ወጥ አፊዮም አሮጊቱ ምንም ተአንድ ላይ ሆኖ በዚህ አካባቢ ላይ በድንበር ላይ ያሉ ለምሳሌ በዚህ ይሄድም ይቀማ በሚወዳ በሚል ነው አይቃጠል በቀጠል እንደሚባለው ማለት እግሩን መስመን ነው በግራይንትም በወሎም በወልዲያም የታየው ይሄን ነገር ነውና ይሄን ለማሳሰብ ያህል ነው ማለት ነው። ሁሉም የራሱን ድርሻ ይወጣ ከመንግስት ውጪ
በጣም እንግዲህ በጣም ነው ማመሰግነው ባደረጉልኝ። እንግዲህ የዛሬው ውይይታችን ከሞላ ጎደል ይህንን ይመስል ነበር። በዚህ አጋጣሚ መታሰቢያ ከሰላ ሌላ ስራ ላይ ናት። እንግዲህ መግቢያ ላይ አልገልም፣ በሚቀጥሉት ሳምንታት እንደገና እናገኛታለን። ሁለታችሁንም እጅግ በጣም ነው ማመሰግነው። እንግዲህ ተመልካቾቻችን፣ የዚህ ሳምንት የእኛስ ፕሮግራማችን ይህንን ይመስል ነበር። እኛ ይህንን ብለናል ሁላችንም በተለይ በዚህ አንሳፍሳፊ ሰዓት በያለንበት ቦታ ላይ የኔ ድርሻ ምንም አስተዋጽኦ የለውም ብለን ሳናስብ ሀገራችንን ማብሰልሰል፣ ሀሳቦችን ማፍለቅ በምን ኢትዮጵያን እንታደጋታለን? እኔስ እንደ ዜግነቴ ካለው ሁኔታ ከክፉ እሳቤዎች ከመራቅ ጀምሮ በዚህ ሀገርን በማዳን ዘመቻ በሚደረገው ላይ ደግሞ የዜግነት አስተዋጽኦን በማድረግ እንዴት በዚህ ክፉ ሰዓት ኢትዮጵያዊነቴን በተግባር አረጋግጣለሁ በሚል ሁኔታ ውስጥ እንደምትቆዩና ይህን ዝግጅታችን በዛ መንፈስ እንደምትከታተሉት እምነቴ ነው። እንግዲህ በሚቀጥለው ሳምንት እስከምንገናኝ ድረስ አብሮን ከቆየው ኤዲተር የሸዋስ ጋር በጋራ በመሆን ሁላችንም እንሰናበታችኋለን። ሳምንቱ መልካም ነገሮችን ይዞ እንዲመጣ እየተመኘን በዚሁ እንሰናበታችኋለን።